24 አመት አብሬው አንከራት አንተ ነህ ደሞ ጸልዬ ተራኝ አንተ ነህ እንደዋዛ አንተ ነህ ደሞ በነፃ መኪና ናብላ እገለዋለሁ ምን አረከው 24 አመት ምከን ከን አሁን ራሱ ጌታ ተቀብሎ ራሱ ያንገላታውት ነው ምን ምን አረከው እስቲ ህይወቱን እንዴት አረከው እስቲ ብቻውን አስኖርኩት ብቻው ገላታውት እሺ በጨለማ ኖርኩት ስንት ናችሁ እሱ ላይ ያላችሁ 740 ነው አሁን ያለነው አሁን 740 ናችሁ ዛሬ ልገለው your time has expired ሰዓት አልቋል ይሄ መጨረሻ ነው ልቀቀውና ከማ ጋር መጣ ዛሬ ብቻ አንነ ና ብቻው ተውብኛል ለሚስት መልክት ህይወት በላት ህይወት ከዛሬ ጀምሮ በልሻለሁ ከዛሬ ጀምሮ በል ከዛሬ ጀምሮ ለዘላለም ለዘላለም ተፈትቻለሁ ተፈትቻለሁ አብሬው አንከራት አንተ ነህ ደሞ ጸልዬ ተራኝ አንተ ነህ ስንት አመት 24 አመት ምን አረከው 24 አመት ምክንከን አረከው አሁን ራሱ እሺ ጌታ ተቀብሎ ራሱ ያንገላታውት ነው ኦኬ እንደዚህ እንደዋዛ አንተ ነህ ደሞ ጸልዬ በነፃ መኪና ናብላ እገለዋለሁ መግደል ፈልጋል እገለዋለሁ መግደል በነዛ አንተ መግደል እሱ መግደል ትፈልጋል አሳብደዋለሁ እገለዋለሁ ጓደኞቹ እንዳለ 24 አመት እላይ ወላይ 24 አመት ተደብቄ አንተ ነጸልየ ተራኝ ምን ምን አረከው እስቲ ህይወቱን እንዴት አረከው እስቲ ያ ብቻውን አስኖርኩት ብቻው ገላታውት እሺ በጨለማ ኖርኩት በጨለማ ኖርከው የቤተሰቦቹ መርገም የነሱ መርገም የነሱ መርገም ሁሉ እሱ ላይ ነው ያለው በላዩ ላይ ነው ያለው አዎ እሱ ግን ጎበዝ ነው እንዳይሳካለት ትፈልጋለህ በቃ አልቀበልም አለ አልቀበልም አለ አልቀበልም አለ ለሰን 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 ስማ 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 ስንት ናችሁ እሱ ላይ ያላችሁት ተቀንሰናል አሁን ስንት ነው እሱ ላይ ያላችሁ ተቀንሰናል ስንት ናችሁ ላይ ያላችሁ አረ ትንሽ 740 ነው አሁን ያለነው አሁን 740 ናችሁ ዋናችሁ ማን ነው እሱ ላይ ያለው መሪያችሁ መሪያችን ነበር መሪያችንን ጎረቤቱ ጎረቤቱ ነች ጎረቤቱ ነች የሷ ጸሎት ነው ኦኬ የሷ ጸሎት ነው ጎረቤቱ ነች አንገላታውት ስማ ዛሬ ልገለው your time has expired ሰዓት አልቋል ይሄ መጨረሻ ነው ወደዚህ ስማ ለቀቀውና ያ ፍሪ ተነልታ ለልታ ጨጨባ ኢየሱስ ክብር ሻገር ያለም ይደለ ፍያለም ሻገር ለፍላለ ጌታ ታማኝ ሻገር ያለም ይደለ ፍያለም በማበ በወጀም ውስጥ መንገዳ ሻገር ያለም ይደለ ፍያለም ማነው ስም? ስም ማነው? አቢቲ ነው ስም። አቢቲ ከታ ጋር መጣ። አቢ ካዳማ ካዳማ ወደዚህ ብዙ ጊዜ መምጣት እየፈለኩኝ መምጣት ፈልግ ነበር። ከልላ አረጋብኝ። እ? ከልላ አረጋብኝ ማሁን ባለቤቴ ነች በቃ። ባለቤቴ አርብ ዕለት ካርብ ቻናልን ታያለች እኔም አያለሁ ካርብ ጀምሮ አለ ብላኝ አርብ ዛሬ በስ በቃ የት ማነው ስሙ ባለቤቴ? ህይወት አሻግሪት ባላል ህይወት መጣለች
አራስ ነች አልመጣችም። የ15 ቀን የ20 ቀን አራስ ነች። አራስ ነች። ህይወት እንኳን ደስ አለሽ። ባለሽ እዚህ ተፈቷል። 24 አመት የተቀመጠ መንፈስ ማን ነው ስም? አቢቲ ነው ስም። አቢቲ ናዚጋ መቀባት ትፈልጋለህ? አዎ መቀባት ደግሞ ግድ ነው። ተነስ ቆም። ሰይጣን ዲያብሎስ አጋንንት ወደናንተ መጥቶ እንዳይገባ ከፈልጋችሁ በእግዚአብሔር ቅባት መሸፈን አለባችሁ። አማኞች የሰማችሁ ነው? መሸፈን አለባችሁ። አሜን። እግዚአብሔር ቃል ሲናገር ቆላሲያስ ላይ በእግዚአብሔር አብ ቀኝ በክርስቶስ ምን ብላችኋል? ተሰውራችኋል። የተሰወራችሁት በክርስቶስ ነው። ሰይጣን እንዳያገኘው የሚፈልግ ሰው በዚህ ክራይስት በሚባለው አኖይንቲንግ ወይም ቅባት መሸፈን አለበት። አቢቲ ይሄኝ እልልታ ጭብጨባ ለኢየሱስ ክብር። አቢቲ ከማን ጋር መጣ ዛሬ? ብቻ አንድ ነው ና ለጫውቱ ብዬ እዛ እዚህ ካሜራ ላይ ያያየ ተጫውቶብኛል። ለሚስት መልእክት ህይወት በላት። ህዊ ከዛሬ ጀምሮ በል ከዛሬ ጀምሮ ለዘላለም ተፈትቻለሁ። ኑሯችን በል ኑሯችን ይለወጣል። ህይወታችን ተቀይሯል። ጌታ ኢየሱስ ፈቶኛል። አሜን። ሰምተሻል? አሜን። ተባረካ ቢቲ ዩ አር ብለስ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።